እየተጎዳሽ ዝም ማለት የለብሽም ማ አንተ ልጅ ዛሬ ምን ሆነ እናቴ ስትደበደብ ከመ ጎዳና ወጣሻል የልቅሽ አይነሽ ጥሩ ነገር ከብቶብኝ ነው ጸጋን ይቅርታ ጠየቀስ አንቺ ጸጋ አንተ ግን ምንድነው ችግር እድሉን ከሰጠችኝ እሷን ራስዋን ይቅርታ መጠየቅ ፈልጋለሁ እስከ ዛሬ ድረስ ያደረካት አይበቃህም እንዴ ቢሰማ የሚቆጣኝ ይመስልሻል ነገር ይረጋጋና ቀስ ብለን እናገራለን የግድ ሌላ ከበር ያስፈልገናል ብር የሚባል ነገር እንኳን የለም እና እንዴት አድርገን ነው ብር ማግኘት የምንችለው ግን ሁሉም ነገር ሰላም ደህና ነው ጸጋን ይቅርታ ጠይቂልኛል ምን እንጃ የምናገረው ነገር አለኝ እያለ ዛሬ ማውራት የፈለኩት ጸጋ ይቅርታ የኛ ዘወትር እሁድ ከምሽቱ 2 ሰዓት ጀምሮ በቃና